ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጥተናል። ዛሬ እንደተለመደው የሲ++ ፕሮግራሚንግ ትምህርታችን ይዘላችሁ ለእናንተ መጥተናል። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ቪዲዮአችንን እዩትና ከተመቻችሁ ላይክ አድርጉ። ካልተመቻችሁ የሚባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን የቢጨመር የቀንስ የምትሏቸውን ነገሮች ወረድ ብላችሁ ኮሜንት ላይ ብትጽፉልን ወዲያው አስተካክለን ለእናንተ እናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። እንግዲህ እዚህ ፕሮግራም ላይ ያላችሁን አስተያየትና ጥቆማ ባካችሁን ወረድ ብላችሁ ኮሜንት ላይ መጻፋችሁን አትርሱ። ቪዲዮዎችን ከተመቻችሁ ላይክ ማድረጋችሁንም አዘንጉ። አሁን በቀጥታ ወደ ቦርላንድ እንደተለመደው እንከፍታለን። ይሄው ቦርላንድ እንግዲህ ያው ዋና የሚባሉትን ላይብረሪዎች እንግዲህ ልክ እንደ ዲፎልት አድርገን እንደዚህ እንጀምራለን። ስለዚህ ዛሬ የምናየው if else statement ነው። if else statement ማለት እንግዲህ በጣም ጠቃሚና ወሳኝ ከፕሮግራሚንግ ትምህርቱ ወሳኙ ክፍል ልንለው እንችላለን ማለት ነው። ይሄም እንግዲህ if else እንግዲህ ከስሙ እንደምንረዳው ወይም እንዲህ ከሆነ እንዲያደርግ እንደማለት ነው። ስለዚህ if የሆነ ኮንዲሽን ካሟላ ይሄንን ስቴትመንት አከናውንልን ማለታችን ነው። ስለዚህ ቀለል ያለ አንድ if ስቴትመንት ተጠቅመን የሆነ ኦፕሬሽን ለምሳሌ ቁጥሮችን የሚያወዳድር መስራት እንችላለን። ስለዚህ int a is equal to 9 እናደርግ፣ ከዛ b is equal to 10 እናደርግ፣ ከዛ በሴሚኮለን ከዘጋለን cout ኦኬ። ስለዚህ እዚህ ጋር ምንም ኢንፑት ስለማንጠቀም ችግር የለውም። if ኮንዲሽናችንን የምናስገባ a is greater than b a ከb ከበለጠ ማለት ምን እንላለን? cout የሚል መልስ እንዲሰጥ ማድረግ እንችላለን ማለት ነው። ስለዚህ ይሄ አንዱ if else ስቴትመንታችን ነው። if a greater than b ከሆነ a is greater than b የሚል ምላሽ እንዲሰጥ ብቻ ማድረግ ነው። ስለዚህ ራን እናደርጋለን። ልክ እንደምትመለከቱት ነው፣ ምንም አይነት ጽሁፍ አያሳየንም ማለት ነው። ይሄም የሆነበት ምክንያት ምንድነው? a ማለት 9 ነው፣ b ማለት 10 ነው። ስለዚህ ያለው ቫልዩ a ከb ከበለጠ ብቻ ስላልነው a ከb ከበለጠ ይሄንን ጽሁፍ ዲስፕሌይ እንዲያደርግልን ስለነገር ነው። a ከb ደግሞ ስለማይበልጥ ይሄንን ጽሁፍ ዲስፕሌይ ሊያደርግልን አይችልም ማለት ነው። ስለዚህ ምን ማድረግ አለብን? ውጤቱን ለማየት እንግዲህ እዚህ ጋር ሙሉን መስራት አለብን ማለት ነው። else የሚባል ስቴትመንት እንጠቀማለን። else ስቴትመንት ላይ እንግዲህ ምን እናደርጋለን? cout እንልና b is greater than a እንለውና አሁን ዲስፕሌይ እንዲያደርግልን ማድረግ እንችላለን ማለት ነው። ስለዚህ ድጋሚ ስናደርገው ራን ይኸውላችሁ ልክ እንደምትመለከቱት 9 ከ10 ስለሚያንስ a ከb ከበለጠ 9 ከ10 ከበለጠ a ይበልጣል ከb ይበልጥልን ብለነው ነበር። ስላልሆነ ይሄንን ስቴትመንት ይተውና ቀጣዩን else ብሎ ያለውን ቼክ ያደርጋል። ከዚህ ውጭ ከሆነ ግን ለትም እኩል ሊሆኑ ይችላሉ ወይም ደግሞ a ከb ሊያንስ ይችላል። ስለዚህ በዚህ ጊዜ ያለው ምንድነው? b is greater than a የሚል ጽሁፍ ዲስፕሌይ እንዲያደርግ አደረግነው። ነገር ግን ይሄ ትክክል አይደለም፣ ምክንያቱም እኩል ቢሆኑ b is greater than a የሚል ጽሁፍ ዲስፕሌይ ስለሚያደርግልን ማለት ነው። ስለዚህ በዚህ ኬዝ 3 አይነት ኬዞችን መጠቀም አለብን ማለት ነው። ምክንያቱም ፉል የሆነ ወይም ደግሞ ትክክለኛ መልስ ለማግኘት ካልሆነ ግን እኩል የሆኑ ቁጥሮችን ብንጽፍም b is greater than a ይለናል ማለት ነው። ስለዚህ ለምሳሌ ቼክ እናድርግ።
9 አድርገን ራን እናደርጋለን ልክ እንደምትመለከቱት ነው b is greater than a ነገር ግን እዚህ ጋር የጻፍነው ኮድ 9 ስለዚህ እኩል ናቸው ስለዚህ ምን እንጠቀማለን እዚህ ጋር else if የሚባል ስቴትመንት እንጠቀማለን ማለት ነው else if ብለን እዚህ ጋር a is exactly equal to b እንለዋለን a exactly to b እኩል ከሆነ ሁለት ኢኳል ሳይን ከተጠቀማችሁ እኩል መሆናቸውን ያነጻጸራችሁ ነው አንድ ኢኳል ሳይን ከሆነ ግን አሳይን ያደረጋችሁ ነው b ማለት 9 ነው እያላችሁ ነው ስለሆነ እነዚህ ልዩነቶች ማወቅ አለባችሁ ስለዚህ እዚህ ጋር ይሄ ማለት ነው ልክ እንደምትመለከቱት ነው መጀመሪያ ላይ እንግዲህ የሰራነው exactly equal to ወይም ደግሞ እኩል መሆናቸው የሚያሳይ አፕሊኬሽን አልሰራንም ነበር ስህተት ነበር ምክንያቱም እኩል ነው ያለ እኩል ሳይሆን greater than ይል ነበር ስለዚህ አሁን ግን ኢኳል ናቸው የሚል a is equal to b የሚል መልስ አውጥቶልናል ማለት ነው ስለዚህ አሁን ይሄ 19 ብናደርገው የራሱን ምላሽ ይሰጠናል ማለት ነው ኮምፒውተሩ ራሱ ስለዚህ 19 ከ9 ስለበለጠ a is greater than b የሚለውን ይጠቀማል ማለት ነው እዚህ ጋር if else ስቴትመንቱ ላይ ስለዚህ ራሱ ኮምፒውተሩ ያሰላ ምላሽን የሚሰጠን ይሆናል ማለት ነው በዚህ በማወዳደር else if ይሄ ከሆነ ይሄንን ከሆነ ይሄንን የሚል ነገር ማስቀመጥ እንችላለን ማለት ነው በዚህ ጊዜ እንግዲህ ሁለት አይነት ነገሮችን ለምሳሌ ሁለት ነገሮችን ለማወዳደር else if ብቻ የሚሉትን if else ስቴትመንት ማለት if እንደዚህ ከሆነ ካልሆነ ግን እንዲያደርግ የሚለውን true እና false condition ብቻ ያላቸውን እንዲህ በዚህ በቀላሉ አጻጻፍ መጻፍ እንችላለን ማለት ነው ስለዚህ ይሄንን አጻጻፍ ስንጽፍ መጀመሪያ string ያስፈልገናል string library string.h የለውም እዛ int main ማድረግ አለብን ባለፈው int main ስለሆነ ይሰራልን ከዛም በመቀጠል int a የሚባል ቁጥር ያስፈልገናል ያው cin አድርጎ ይሄ ሪተርን ታይፓችን 0 መሆን ስላለበት ሪተርን 0 ስለምናደርገው ከዛም በመቀጠል a ሳይሆን እዚህ ጋር year is equal to 8 የሚል እናስተላልፋለን ይሄ ማለት የአንድ ሰው እድሜ ነው ብለን እናስብ ከዛም string variableችን ላይ የአንሰራችን ማለት የሆነ መስሪያ ቤት ላይ ሄዶ የሆነ ስራ ወይም የሆነ ታስክ ኮምፕሊት ማድረግ ቢፈልግ የሆነ ሰው ጥያቄ እድሜው ሲያስገባ ማሽኑ ራሱ ወይም ደግሞ ኮምፒውተር ፕሮግራማችን መልስ እንዲሰጠው ማድረግ ማለት ነው ስለዚህ አንሰር መጀመሪያ ኮንዲሽኑን ነው የምናስገባለት ባጭሩ ለመጻፍ ማለት ነው ይሄ else if የሚለውን ነገር ነው ማሳያችሁ እዚህ ጋር ኮንዲሽን ነው የሚገባ ስለዚህ ኮንዲሽኑ ምንድነው እድሜው year የተባለው ቫሪያብል greater than 18 መሆኑን ቼክ ያደርጋል true ከሆነ እዚህ ጋር true ኢቨንቶችን ነው እንጻፍ ከዚህ ጋር ደግሞ false ኢቨንቶችን ነው በምንድነው የሚለየው ካላችሁ ይሄ ከሆነ ጥያቄ ምልክት ጥያቄን እንጠይቃለን ማለት ነው true ኢቨንቱን መጀመሪያ ያስቀድመን ከዛ false ኢቨንቱን አድርገን እዚህ ጋር በሴሚኮለን እንዘጋዋለን ማለት ነው ስለዚህ አሁን እዚህ ጋር false ይሄንን ያስፈልገንም ኦኬ true ኢቨንት ከሆነ መጀመሪያ true ኢቨንት የሚሆን ከሆነ ምን እናደርጋለን ከ18 አመት ይሩ ከ18 አመት በላይ ከሆነ
can work okay ይበቂ ነው እዚህ ጋር ደግሞ ስህተት ከሆነ ኖ እናደርጋለን ማለት ነው no you can't work yes you can work or no you can't work የሚል መልስ እንዲሰጡ ማድረግ ማለት ነው ስለዚህ አሁን ይሄ እንዴት ነው ዲስፕሌይ የምናደርገው ሲያውት እናደርግና አንሰሩን ዲስፕሌይ እንዲያደርግ ማድረግ ብቻ ማለት ነው ራን እናደርጋለን ምንም ኤረር የለውም ኦኬ ስለዚህ ሰርቷል ነገር ግን ፖፕ አፕ አድርጎ ጠፋብን ስለዚህ እንግዲህ ሪተርን ታይፓችን 0 ስለሆነ ነው እዚህ ጋር ቅድም ያስገባናትን እዚህ ጋር በብላንክ እንዴት ማስገባት እንደሚቻል እንግዲህ ወደፊት አሳያችኋለሁ አሁን ግን ሲኢንኤ እናደርጋለን ከዛ ኢንፑት እስከልገባለት ድረስ ስክሪናችን ፖዝ ሆኖ ይቆያል ማለት ነው አያችሁት ልክ እንደምትመለከቱት ነው 8 አመቱ ነው ስለዚህ no you can't work የሚል ምላሽ ይሰጣል ማለት ነው ይሄ ሰው ስለዚህ ለምሳሌ ከእድሜው ግን 19 ቢሆን ልክ እንደምትመለከቱት ነው yes you can work የሚል ምላሽ ይሰጣል ማለት ነው ስለዚህ እንደዚህ ያለ አውቶሜት ሲስተሞችን መስራት እንችላለን ወደፊትም እንዴት አውቶሜት የሆኑ ብዙ ሲስተሞች ነው ያለን ማለት ይሄ በጣም ሲምፕል እና በቀላል በኢፍ ኤልስ ስቴትመንት በቀላል የሰራነው ነው ነገር ግን ሪል ተግባር ላይ ሊውል የሚችል አውቶሜት ሲስተሞችን ኮዶችን እየጻፍኩላችሁ ጊታብ ላይ ያስቀምጥላችኋለሁ እናንተም እያሻሻላችሁ ከዚህ በላይ መስራት ትችላላችሁ ማለት ነው ስለዚህ መማማራችን እንደዚህ ቢሆን የምትሉት አስተያየት ካለ እባካችሁ አትለፉ ጻፉልን እንዲሁም ቪዲዮአችን ከተመቻችሁ ላይክ አድርጉ በቀጣይ ደግሞ እንዴት ኢፍ ኤልስ ስቴትመንትን ተጠቅመን ምን አይነት ፕሮግራም እንደምንሰራ የማሳያችሁ ይሆናል ማለት ጌሞችን ቁጥሮችን እንዴት ገስ ማድረግ የሚቻልበት የኮምፒውተር የሲ++ ፕሮግራም እንሰራለን ማለት ነው ያም ጌም እንዴት ራሳችን እየተጫወትን እንዴት እንደሚያዝናና ባሪፍ በቀጣይ የምንሰራ ይሆናል ግን ያንን ለማድረግ ያሁኑን ቪዲዮ ላይክ ማድረጋችሁ ግድ ነውና ላይክ አድርጉ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው